በትህነግ ያገዛዝ ዘመን በግፍ የታፈኑና የት እንደደረሱ የማይታወቁ ልጆቻቸውን ርም ማውጣት እስከማይችሉበት ጭቆና ይደርስባቸው እንደነበር ባላማጣ ከተማ የሚኖሩ አንድ እናት ገለጹ። ልጆቻቸው በትህነግ ሳፈነው ቢወሰዱባቸውም የደረሰባቸውን ግፍ በመከላከያ ሰራዊት በአማራ ልዩ ኃይልና ሚሊሻ ነጻ አስኪወጡ ድረስ መግለጽ ሳይችሉ መቆየታቸውንም የዚህ ግፍ ባለታሪኮች ይናገራሉ። ዝርዝሩ የዘላለም አስፋው ነው፣ ቀጥሎ ይቀርባል። ወይዘሮ ዙፋን ታረቀኝ ይባላሉ። ያላማጣ ከተማ ኗሪ ናቸው። ወይዘሮ ዙፋን በዚሁ ከተማ ተወልደው ይደጉ እንጂ በከተማ የኖሩበት አመታት የግፋ አመታት ነበሩ። በትነግ የታፈነ ልጃቸውን በህይወት መኖር የማወቅ መብት ይቅርና እርማቸውን ለማውጣት ተከልክለው የስቃይ አመታትን አሳልፈዋል። ዛሬ ላይ ግን ምስጋና ለኢትዮጵያ መከላከያ ሰራዊት፣ ለአማራ ልዩ ኃይልና ሚሊሻ ይሁንና የተፈጸመባቸውን ግፍ ለመናገር በቅተዋል። በ16 አመቱ ሄደው ትድርና በ19 አመቱ ቆስሎ እች ወጥቶ ነው የመጣው። እች ሲገና ወጥቶ ነው የመጣው። 19 አመቱ ሆነ ማለት ነው። 3 አመት ነው የተጋደለው። እዚያ 1 አመት እንደተቀመጠ ተዳረ። ተድሮ ልጁ እንደተወለደ በተዳረ በ10ኛ ወሩ ልጁ ተወለደ። ያው ጧት ተወልዶ ልጁ ማታ ይዘው ተሄዱ ቀረ። አፈና ነው እንዴት ልንናገር? ተናግረህ እንደዚህ ልጃችን እንዲህ ብሎ ቀርቶ ምናምን በስራው ነው ምንት ያለሽ? በቃ ይሄ ነው። ወይዘሮ ዙፋን ልጃቸው በቀደመው ስርዓት ሀገሩን በውትድርና ያገለግል እንደነበረ አውስተው ትህነግ ራሱ ሽፍታ ራሱ ዳኛ ሆኖ ልጄን በግፍ ነጥቆኛል ይላሉ። በርዶ ወጥቶ መጣ እንጂ ስራውን ጨርሶ ነው የመጣው። አስመራ ነው ተዋግቶ የመጣ። አየር ወንድ ነው የቆየ። ከዛ ወጣ መጣ። እንዴት አመት እንደተቀመጠ አፍነው ወሰዱት። ቀረ እዚህ ወደቀ። እዚህ የለም ብንጠይቅም መልስ የለም። ፍርድ ቤት የላቸው ቀበሌ የላቸው። ራሳቸው ሽፍታ ራሳቸው ዳኛ። ለልጃቸው በግፍ መታፈን ማልቀስ እንኳ ያልተፈቀደላቸው እኚህ እናት አመታትን እለቅሷቸውን በቤት ውስጥ በሚስጥር እንዳደርግም ተገድጃለሁ ይላሉ። አንዲት ልጇ ሙቶባት ልታለቅስ ብትል አላስለቅቅስ አለ ሰው። እንዲህ ያርግ እየጉትተ ማን ነገረሽ ወይ ታየሽው ሲሞት እንዲህ ያርጉ? እኔም እንደሱ ነው የምሆነው ብዬ አላለቀስኩም። ከቤቴ እናቴ ጋር አልቅሼ አልቅሼ በቃ እርሜና ወጣሁኝ። እናቴ ሞተ፣ አባቱ ሞተ፣ አብሬ ተሰከርሁኝ እንጂ እሱ አላወጣሁ። ሰው የደርግ ሆነ የኃይለ ሥላሴ ሆነ የእነሱ ሆነ ሰው በዓላማው ይሰማራል፣ በዓላማው ይዋጋል። ከዛ ደግሞ መንግስት ከሆነ በመንግስትነቱ መንግስት ሆኖ ተሾመ፣ በዓላማው ተወግቷል ተብሎ ተዋግቷል ተብሎ በዓላማው በቃ ሌላ ነገር ይገልላል እንጂ ታስሮ መሄድ የለበት። እነዚህ አያውቁም፣ ሽፍታ ናቸውና የወረሩ መብላት የለመዱ ናቸውና በቃ አፍኖ መውሰድ አፍኖ መግደል አፍኖ መውሰድ አፍኖ መግደል በቃ። በግፈኞች ታፍኖ ከተወሰደ በኋላ አሁንም የት እንደደረሰና በምን ሁኔታ ላይ እንዳለ የማያውቀው ወንድምም የትህነግ ግፈኞች ወንድማችሁና አገናኝ እያሉ ገንዘብ ይወስዱብን ነበርም ይላል። እህቴ ከውጭ መጥተባ ነው ወንድምሽ እናገናኛለች እናገናኝሻለን ብለው ብር ይወስዱባታሉ። የሚገርም ነገር አንደኛው የእነሱ ባለስልጣን አሁን የለም፣ እነሱ ጋር ይሄዱ ሸሽቶ ይሄዳል። አንደኛው ሰውዬ እዚህ ያለ ያው በቅርብ በህግ ጠይቀዋለሁ ብዬ አስቤያለሁ እኔ ራሴ። እና ወንድምሽ ሞቷል ኦልሬዲ፣ እዚህ ነው ገድሏቸው የሚባለው። እነሱ ግን ወንድምሽ እናገናኝሻለን ብለው ብር ሁሉ ይወስዱባት ሰዎች አሉ። እስከዚህ ድረስ ግፋቸው የእሱ በሞት አልበቃ ብሏቸው ማለት ነው። ከዛ በኋላ ግን የእኛ ቤተሰብ በነበረው ስርዓት አንገታችን ደፍተን ነው ቀና ብለን አንሄድም። እኔ አሁን ተወልጄ ያደግኩት እዚህ ነው። ጨራሽ እንዳላማጣ ልጅ ግን አይደለሁም። ማንም ከሌላ ወገር መጥቶ አንገቱን አቅንቶ እንደፈለገ ሰርቶ እየኖረ እኔ በምሰራበት ሰዓት ላይ ግን አያሰሩኝም። በሌላ ነገር ትያዛለሁ፣ ብናገር ታሰራለሁ፣ ጠይቃለሁ፣ ብዙ ነገር ነው። መሸማቀቅም አለ። አመታትን ወንድሙን ለማግኘት ያደረገው ጥረት ያለ ተስፋ መቅረቱን የሚናገረው የወታደር ረዳ በለው ወንድም ከአመታት መታፈን በኋላ ዛሬ ላይ የተገኘው ነጻነት የደረሰብንን ግፍ በአደባባይ ለመግለጽ አብቅቶናል ይላል። በቃ እዚህ እንደገድሏቸው ነው። ከሌላ የሚባል ነገር የለም። እዚህ ጦር ካምፕ ላይ እንደገድሏቸው ነው። ዝም ብሎ አንዳንዴ ከእነሱ ጋር የነበሩ በወቅቱ ጠይቃቸው፣ ጓደኞች ካረኳቸው በኋላ ጠይቃችሁ ነበር እና ያው እንደ ሞተ ነው የምናውቀው። እዛ እንዳናለቅስ ከቤተሰብ ጋር ማን ገደለው ከየት አመጣሁ ኢንፎርሜሽን ተብሎ ጉዳቸው ስለሚወጣባቸው ምንም ማድረግ አልቻለም። በቃ ከቤተሰብ ጋር እንኳ ተሰብሰብ እንዳናለቅስ ላለመጠየቅ እየፈራ ያው ጊዜ ሲያልፍ አሁን ለመናገር በቃል ተስካር እንኳ እንዳናወጣ ከቤተሰባቸው ጋር ተስካሯ እንዳታወጣ ማን ነገረች የታይተሻል ተብላ ለምትጠይቅና እናቷ ስትሞት አብራ ተስካሩን አወጣች።
እስከዚህ ድረስ ነው ግፉ የነበረው። ባለ ታሪኮቹ በተነገ ግፍ አገዛዝ ዘመን በርካታ ወጣቶች በያዙት የፖለቲካ አቋምና በማንነታቸው ምክንያት የደረሱበት ሳይታወቅ መቅረታቸውንም ያወሳሉ።